ይህ ነፍሳትን ወደ እግዚአብሔር መንግስት የማስገባት ታላቅ ተልእኮ ነው። ወንጌልን ለዓለም ሁሉ ለማድረስ በተሰጠን ተልእኮ መሰረት በመላው ዓለም ይህን የጽድቅ ወንጌል ሰሚ ጆሮ ያለው ሁሉ እናደርሳለን እናሰማለን። ታላቅ ኮንፈረንስ በዩናይትድ አረብ ኤምሬትስ ሻርጂያ። የሁሉ ጊዜ ጥያቄያችሁን በመስማት በተባበሩት የአረብ ኤምሬትስ ሻርጂያ ከተማ ልዩ የሆነ የፈውስ የድንቅና የታምራት ተንቢታዊ ኮንፈረንስ አዘጋጀን። እግዚአብሔር በሰጠን ራይ መሰረት ታላቅ የሆነ ተንቢታዊ ኮንፈረንስ በዩኤኢ ሻርጂያ ለናደርግ መሆኑን ስናበስራችሁ በታላቅ ደስታ ነው። በፈረንጆቹ የጊዜ አቆጣጠር ቅዳሜ ኤፕሪል 30 እና እሁድ ሜይ 1 በሻርጂያ አሪያና ሆቴል 4pm ላይ፣ በኢትዮጵያ የጊዜ አቆጣጠር ደግሞ ቅዳሜ ሚያዝያ 22 እና እሁድ ሚያዝያ 23 ከሰዓት 10 ሰዓት ላይ በታላቅ ድምቀት ይካሄዳል። በእነዚህ ሁለት ተከታታይ ቀናት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ድውያን ይፈወሳሉ፣ ባጋንንት ስራት ይወደቁ ነፃ ይወጣሉ፣ ነፍሳት በትንቢት ይጽናናሉ፣ ተስፋን ይሞላሉ። ልብ ይበሉ፣ አፕሪል 30 እና ሜይ 1 በተዘጋጀው ትንቢታዊ ኮንፈረንስ ላይ በጭራሽ አይቀርም። አድራሻችን የተባበሩት አረብ ኤምሬትስ ሻርጂያ ከተማ አሪያና ሆቴል። የስፍራውን ትክክለኛ የጂፒኤስ አድራሻ ከታች በዲስክሪፕሽን ሴክሽን ላይ እናስቀምጣለን። በተጨማሪም የትኛውንም አይነት ከፕሮግራሙ ጋር የተያያዘ መረጃ ለማግኘት ቀጥሎ ያለውን የዋትስአፕ የመልእክት መቀበያ ቁጥራችንን ይጠቀሙ። +971 563 480 860 ሁላችሁም ተጋብዛችኋል።